የባቡር ጉዞ ከኮምቦልቻ 10 ኪሎ ሜትር ተጉዤ በመመለሴ የተሰማኝን ታላቅ ደስታ በራሴና በቡድኑ ስም ለመግለጽ ፈልጋለሁ። ከሁሉ በላይ ባሁን ጉዟችን 100 ኪሎ ሜትር በሰዓት ነው የተጓዝነው። የዲዛይን ካፓሲቲው ወይም ችሎታው 120 ኪሎ ሜትር በሰዓት ነው። ለመጀመሪያ ጊዜ በ100 ኪሎ ሜትር መሄድ በጣም ከባድ እንደሆነ ይታወቃል። ነገር ግን ይሄንንም በድል አጠናቀን ተመልሰናል እና በጣም ደስ ብሎናል። በርግጥ ሰራተኞቹ መሐንዲሶች የሥራ ኃላፊዎች በሙሉ ያደረጋችሁት ከፍተኛ ጥረት ውጤት ነው። ስለዚህ ዛሬ በመካከላችን ሆነን ከፍተኛ ደስታ ተሰምቶናል። ባጭር ጊዜ ደግሞ የሐራ ገበያ ኮምቦልቻ ስራም ተጀምሮ ሁለተኛው ምዕራፍ እንደሚጠናቀቅ እምነታችን የጸና ነው። ለዚህ ስራ የሚያስፈልጉ የኃይል አቅርቦት እንደዚሁም ሌሎች ተጨማሪ ስራዎች ከመንግስት የሚጠበቁ አሉ። እዚህ ያለን የሥራ ኃላፊዎች በሙሉ ይሄን በፍጥነት ማቅረብ እንዳለብን አምነናል። ስለዚህም በቀጣይ ጊዜ ፈጥነን የኃይል አቅርቦቱን የምናመቻች ይሆናል። ከፕሮጀክቱ ኮንትራክት አፈጻጸም ጋራ የተነሱ የካሳ ክፍያና ቦታ የማስለቀቅ ጉዳዮችም ላይ የተወሰኑ እጥረቶች እንዳሉ አይተናል። የክልሉ መንግስትና የፌደራል መንግስት በመተባበር እነዚህንም ችግሮች ለማቃለል እንደምንችል ተስማምተናል። በአጠቃላይ ፕሮጀክቱ ባሰብነው ጊዜ ባሰብነው ወጪ በትክክለኛው ስራ ዲዛይንና በዛ መሰረት ግንባታ እየተካሄደ ያለ መሆኑን በማረጋገጣችን አሁንም በትጋሚ ከፍተኛ ደስታ ተሰምቶናል። ሁላችንንም እንኳን ደስ ያለን። በዚህ ስራ የተሰማራችሁ በሙሉ በተለይም ኢትዮጵያውያን ሙያተኞች የሀገራዊ ኩራት የሚገለጽበት ፕሮጀክት በመሆኑና ሌት ተቀን በዚህ ስራ ላይ በመሰማራታችሁ እንደዚሁም ደግሞ ቴክኖሎጂን በማሸጋገር ከውጫውያን ሙያተኞች ትልቅ ትምህርት እንደወሰዳችሁ እናምናለን። በሂደት ሀገራችን ራሷን ችላ የባቡር ግንባታዎች ውስጥ ለመግባት እናንተ መሰረቶች ናችሁ። ስለዚህ አሁንም በርትታችሁ ማግኘት የምትችሉትን እውቀትና ክህሎት ሁሉ አሟጣችሁ እንድታገኙ አደራ ለማለት ፈልጋለሁ። በጣም አመሰግናለሁ።